السلام عليكم ورحمة الله وبركاته. وديتو جدا ملكام سرات ساتات يوش بونو وديتنا اتشو انقدي هنا نورو نجي ما تاوقين بانورو تيو سبسات تاوقين براتو يلت يزاري سوستا متقدر ما سنة سوا سبين برا لبسنا زاري الان فقدو ناودو انقدي قماشو نادي سابارا كنا زاري مرساني ترك بيو الله يهنا دمو وست عدنا ترتبيا ركو تسونا سايو الله እንግዲህ ያለውን ሁኔታውን የላካችሁት ልብስ በሶስት አመት እርግጠኛ ነኝ እስከ ዛሬ ድረስ የት ነው ልትሉ ትችላላችሁ። ለሁለት አመት ከምናምን ገደማ በካርጎቤን የከረመው እኔ ኢትዮጵያ በመጣው በአመት ይሄ ልብስ ኢትዮጵያ ገብቷል። በብዙ ልጆች መልካም አድራጎት ተሳትፎ አማካኝነት ነው። ብዙ ልጆች የአዲስ አበባ ልጆች፣ የባህር ዳር ልጆች እንዲሁም የወሎ ልጆች የተሳተፉበት ስራ ነው። እኔ እንደ ሰርፕራይዝ ነው የራሱ የሆነብኝ ወድቋል የሚል ሀሳብ ነበረ ማለት ነው። እና እንኳን ደስ ያላችሁ አብረን በጣም ደስ የሚል ነው። እንግዲህ ይሄ ሙሉ ሳጥኑ ነው። የሳጥኑ ልብስ ነው። የአንድ ሳጥን ልብስ ወደ ሁለት ሳጥንና ከዛ በላይ ብዙ ልብሶች ናቸው አዲስ አበባ የገቡት። እንግዲህ አንድ ሳጥን የምታዩት ሮቶና አንድ ኪስ እኔ ጋር መጥቷል። አንድ ኪስ ዙሪያውን አሁን ተርቲብ ያደረኩት ነው። የህፃናት የሴትና የወንድ ብዬ ማለት ነው። እና ይሄን አሁን ገና እንደዚህ ልንለይ ነው። የመለየት ስራ ልንሰራ ነው። በጣም የሚገርም ነው። ምናልባት ከኔ ጋር የነበራችሁ እስከ ዛሬ በሀሳብ ደረጃም መጀመሪያም ገንዘባችሁን በማውጣት ይህ ልብስ እዚህ በመድረሱ እኔ በጣም ደስ እንዳለኝ እናንተም ደስ እንደሚላችሁ አልጠራጠርም። እና እንደዚህ ከወንድሞች ከተለያዩ የበጎ አድራጎት ፍላጎት ያላቸው ልጆች ጋር በመሳተፍ ከቀጣይ ቪዲዮ ማሳያችሁ ይሆናል። ማለት በተለያየ ቦታ እንሄዳለን፣ የተፈናቀሉ ቦታ ላይ እንሄዳለን፣ እንሰጣለን። ይሄ ልብስ እንደምታዩት በቁመቴ ደርሷል አይደለ? ቢያንስ በመቶዎች የሚቆጠሩ ሰዎችን ያስደስታል ብለን እናስባለን። እና በመልካም አድራጎት መሳተፍ የምትፈልጉ ካላችሁ ምናልባት ይህ ነገር ያስደስተናል የምትሉ ካላችሁ እኛ የምንገኘው ይሄ ልብስ የደረሰን አሁን ወሎ መርሳ ላይ ነው። ወሎ መርሳ ጀምረን ያሉትን በጥቆማም ብታደርሱን የተለያዩ ሰዎች ተቸግሩ ይኖራሉ እና ሂደን እናደርሳለን ማለት ነው። ከነገ ጀምሮ ደግሞ አዲስ ቪዲዮ ይታይ ይሆናል። ይህ ቪዲዮ የምናደርስበት ቦታ ይኖራል ማለት ነው። እና ውዶች እንግዲህ ከባቡል ኸይር እና ከባይሽ ኮልፌ ግሩፖች ደግሞ እንደዚህ ቪዲዮ ቢያደርሱኝ እዛ ተራክፏል በግሩፖች አማካኝነት ተዋይቶ እዛ መራገፍ አለበት ተብሎ ግማሹ ልብስ ወደዛ ተራክፏል። እሱ ደግሞ ቪዲዮ ከደረሰኝ በሱ ቪዲዮ እዚሁ አሳያቸዋል ማለት ነው። ቪዲዮ ካልደረሰኝ ይሄ ብቻ አይደለም የላካችሁን ልብስና አዲስ አበባ የገባው ልብስ በእርግጥ ብዙዎች ያወጡበት ወንድሞቻችን እነ ኢብራሂም እነ ሐምዳ እነ ሶፊያ የሚባሉ ልጆች ከጊዜ ወዲህኛ ብዙ መስዋዕት ከፍለውበታል፣ ብዙዎች አድርገውበታል። አሁን ከሳራ እንዳላቸው ነው መረጃው የደረሰኝ። ስለዚህ ያንን ከሳራቸውን ደግሞ እኛ እንሸፍናለን ማለት ነው። ይለያል። ይሄ ትንሽ ከፍ ከፍ ያለ ሰላም
نورا دي سيسونه نورا دي سيسونه نورا دي سيسونه